ዜናዎቹን የማሰማችው ቆንጅ ይታየ ነኝ የስድስተኛው ጠቅላላ ምርጫ የድምፅ መስጫ ቀን ሰኔ 14 ቀን እንደሚሆን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ የቦርዱ የኮሚኒኬሽንስ አማካሪ ሶሊያና ሽመልስ በሰጡት መግለጫ ምርጫው ሙሉ ለሙሉ የመራጮች ምዝገባ በተካሄደባቸው አካባቢዎች ሰኔ 14 ቀን 2013 ዓ ምት እንደሚካሄድ አስታውቀዋል የመራጮች ምዝገባ ያልተከናወንባቸው፣ አቤቱታ የቀረበባቸውና ቦርዱ የምዝገባ ሂደቱ ወጥነት ይጎለዋል ባላቸው አካባቢዎች ውሳኔ የሚሹ በመሆናቸው በተጠቀሰው ቀን እንደማይካሄድም አክለው ገልጸዋል ከነዚህም መካከል በሶማሌ ክልል በሀረሪ ክልል በመተከል ዞን እና ሌሎችም የጸጥታ ችግር ባለባቸው አካባቢዎች በተጠቀሰው ቀን የድምፅ አሰጣት የማይካሄድ መሆኑንም ጠቅሰዋል የድምፅ መስጫ ቀን የተራዘመው በዕለቱ የሚያስፈልጉ የምርጫ አስፈጻሚዎችን ለመመልመል ና ስልጠና ለመስጠት እንዲሁም ለድምፅ መስጫ የሚያስፈልጉ ቁሳቁስ ለመላክ መሆኑንም የምርጫ ቦርድ የኮሚኒኬሽንስ አማካሪዋ ዘርዝረዋል ከአዲስ አበባ ዝርዝሩን የያዘ ዘገባ ይኖረናል የግብፅ የውጭ ጉዳይ ሚኒስትር ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት የግብፅ ፍላጎት ላይ ተጽዕኖ እንደማያሳድር መግለጻቸው ጥሩ ጅማሮ የኢትዮጵያን አቋም የሚደግፍ ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ አምባሳደር ዲና ዛሬ በሰጡት መግለጫ የውጭ ጉዳይ ሚኒስትሩ ሳሚ ሹክሪ ገለጻ ግብጽ በህዳሴ ግድብ የውሃ ሙሌት ዙሪያ ቀደም ሲል ታራምድ የነበረውን አቋም በመቀየር ኢትዮጵያ የምታራምደውን አቋም ወደሚደግፍ ሀሳብ መሸጋገሯን የሚያመላክት መሆኑን ጠቅሰዋል በኢትዮጵያ ሉዓላዊነትና የውስጥ ጉዳይ ላይ በተለያየ መልኩ ጣልቃ ገብነት እየተደረገ ነው ያሉት አምባሳደር ዲና ሙፍቲ ኢትዮጵያ የህዳሴ ግድቡን የውሃ ሙሌት አታካሄድም በሚል የተለያዩ ጫናዎች ሲደረጉ መቆየታቸውንና አሁን ላይ እነዚያ ጫናዎች እየቀነሱ መምጣታቸውን ተናግረዋል ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት የግብፅ ፍላጎት ላይ አሉታዊ ተጽዕኖ እንደማይኖረው እንተማመናለን ያሉት የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ግብጽ በአስዋን ግድብ ያላትን የውሃ ክምችት መተማመን እንደፈጠረላት ተናግረዋል የውጭ ጉዳይ ሚኒስትሩ ይህን የተናገሩት በአፍሪካ ህብረት ከሚመራው የሶስትዮሽ ውይይትና ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር በተያያዙ ጉዳዮች ላይ ከአንድ የቴሌቪዥን ጣቢያ ጋር ባደረጉት ውይይት ላይ መሆኑን ግብጽ ኢንዲፐንደንት ጋዜጣን የጠቀሰው የአገር ውስጥ የዜና ማሰራጫ ዘገባ ጠቁሟል ግብጽ ኢትዮጵያ የመጀመሪያውን ዙር የውሃ ሙሌት ከማከናወኗ በፊት ጀምሮ ሙሌቱ የውሃ እጥረት እንዲከሰት ያደርግብኛል በሚል ሂደቱን ስትቃወም ቆይታለች አሁንም ኢትዮጵያ ሁለተኛ ዙር የውሃ ሙሌት ከማከናወኗ በፊት በተለያዩ መንገዶችና ውይይቶች ተመሳሳይ ቅሬታ ስታቀርብ መቆየቷ የሚታወስ ነው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ፣ እስራኤልና ሐማስ በአስቸኳይ ተኩስ እንዲያቆሙ ጥሪ አቀረቡ በግጭቱ የሚገደሉት ሰዎችና በንብረት ላይ የሚደርሰው ውድመት ተባብሷል በአረብ ሀገሮችና በሙስሊም ሀገሮች ጥያቄ ዛሬ በተከፈተው የመንግስታቱ ድርጅት ጠቅላላ ጉባኤ አስቸኳይ ስብሰባ ላይ ዋና ጸሐፊው ባሰሙት ንግግር ከሁሉም በላይ ደግሜ ደጋግሜ የምማጸነው ሁለቱ ወገኖች በአስቸኳይ ተኩስ አቁም እንዲያደርጉ ነው ብለዋል ከቁጥጥር ውጪ የሚሆን ድንበር ተሻጋሪ የጸጥታና የሰብአዊ ሁኔታ ቀውስ እንዳይፈጠር ለመከላከል ግጭቱ በአስቸኳይ መብረድ ይኖርበታል ያሉት ዋና ጸሐፊው ጦርነትም ቢሆን ሕግ አለው በመጀመሪያ ደረጃ የሲቪሎች ደህንነት መጠበቅ አለበት ሲሉ አሳስበዋል በምድር ላይ ገሀነ መእሳት ካለ እሱ ዛሬ የጋዛ ሕፃናት ያሉበት ሁኔታ ነው ያሉት የመንግስታቱ ድርጅት ዋና ጸሐፊ አለም አቀፉ ማህበረሰብ ሁለቱን ወገኖች ወደኋላ ተመልሰው እና ሁለት ሀገሮች ጎን ለጎን የሚኖሩበትን ብቸኛ የሰላም አማራጭ ለማንቀሳቀስ እንዲሰሩ ያግዛቸው ዘንድ ጥሪ አቅርበዋል ቁጥራቸው ወደ 12 የሚሆን የውጭ ጉዳይ ሚኒስትሮች በጉባኤው ላይ ለመገኘት ወደ ኒውዮርክ የተጓዙ ሲሆን የኮሮና ቫይረስ ዓለም አቀፍ ወረርሽኝ ከተከሰተ ወዲህ ከፍተኛ ባለስልጣናት ባሉበት ደረጃ በአካል ስብሰባ ሲደረግ ይሄ የመጀመሪያ ጊዜ ነው ዲፕሎማቶቹ እየተወያዩ ባሉበት በዛሬው ዕለትም ታዲያ ሁለቱ ወገኖች ድንበር ተሻጋሪ ጥቃቶች ያካሄዱ ሲሆን የእስራኤል አውሮፕላኖች ጋዛ ከተማን እንዲሁም ዴር አልባላህ ና ሃን ዩኒስ ከተሞችን በቦምብ ደብድበዋል የጀርመን የውጭ ጉዳይ ሚኒስትር ሃይ ኮማስ የእስራኤልንና የፍልስጤምን ባለስልጣናት ለማነጋገር ወደ አካባቢው መጓዛቸውም ተገልጿል የእስራኤል ጠቅላይ ሚኒስትር ቤንያሚን ነተንያሁ ሀገራቸው ጋዛ ላይ የምታደርሰውን የቦምብ ድብደባ በእጅጉ እንድትቀንስ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ያቀረቡላቸውን ጥሪ ውድቅ አድርገዋል ግባችንን እስከምንመታ እንቀጥላለን ነው ያሉት ጠቅላይ ሚኒስትሩ ኔተንያሁ ባወጡት መግለጫ የአሜሪካ ፕሬዚደንት ስለሚሰጡን ድጋፍ በእጅጉ አመሰግናቸዋለሁ ይሁን እንጂ እስራኤል ለእናንተ ለዜጎቿ ሰላምና ጸጥታ እስከሚመለስ ወደፊት ትገፋለች ሲሉ መግለጫ አውጥተዋል እስከ ትናንት ረቡ ማታ ድረስ በግጭቱ የተገደሉት ሰዎች ቁጥር ጋዛ ውስጥ 227 እንደደረሰ የጋዛ የጤና ባለስልጣናት አስታውቀዋል እስራኤል በበኩሏ 12 ሰዎች እንደተገደሉባት ገልጻለች የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስተን የእስራኤሉ ናቻቸውን ቤኒ ጋትስን ትናንት ለሁለተኛ ጊዜ ማነጋገራቸውን የሚኒስቴሩ መግለጫ አስታውቋል ሚኒስትር ሎይድ ኦስተን እስራኤል ራሷን ከጥቃት የመከላከል መብት እንዳላት በድጋሚ አረጋግጠው የንጹሐን ህይወት መጥፋትም በእጅጉ የሚያሳስብ መሆኑን ለእስራኤሉ አቻቸው በድጋሚ መግለጻቸውን የሚኒስቴሩ ቃል አቀባይ አመልክተዋል ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው በፋይዘር እና በጀርመኑ ባዮንቴክ ኩባንያ የተሰራው የኮቪድ-19 መከላከያ ክትባት ቀደም ብሎ መቀመጥ አለበት ከተባለው ቅዝቃዜ መጠን ከፍ በሚል የሙቀት ደረጃ ረዘም ላለ ጊዜ መቀመጥ የሚችል መሆኑን የዩናይትድ ስቴትስ የፌዴራሉ መንግስት የምግብና የመድኃኒት አስተዳደር ኤፍዲኤ አስታወቀ ድርጅቱ ትናንት ባወጣው መግለጫ ባለሁለት ጊዜ የሚሰጠው የፋይዘሩ ክትባት በረዶ ውስጥ ደርቆ ከተቀመጠበት ወጥቶ ወደ ፈሳሽነት ከተቀየረ በኋላ በመደበኛ ማቀዝቀዣ ወይም ፍሪጅ ውስጥ ከ2 እስከ 8 ዲግሪ ሴልሽስ ባለ ሁኔታ ቀደም ብሎ እንደተባለው ለአምስት ቀን ያህል ብቻ ሳይሆን እስከ አንድ ወር ድረስ ሊቀመጥ እንደሚችል ገልጿል የዩናይትድ ስቴትሱ የመድኃኒት አስተዳደር መስሪያ ቤት ክትባቱ ስራ ላይ እንዲውል ባለፈው ተሐሳስ ወር ፈቃድ በሰጠበት ጊዜ ከዜሮው በታች በ ዲግሪ ሴልሽየስ ከባድ ቅዝቃዜ መቀመጥ አለበት ብሎ ትእዛዝ ሰጥቶ እንደነበረ ይታወሳል የአውሮፓ ህብረት የመድኃኒት ቁጥጥር ድርጅትም ባለፈው ሳምንት እንዲሁ ተመሳሳይ ምክረ ሀሳብ አውጥቷል በሌላ ዜና የዩናይትድ ስቴትሱ ዋናው የተላላፊ በሽታዎች ና የፕሬዚደንት ጆ ባይደን ዋና የህክምና ጉዳዮች አማካሪው ዶክተር አንቶኒ ፋውቺ የኮቪድ-19 ክትባት ወስደው ያጠናቀቁ ሰዎች በአንድ አመት ውስጥ ተጨማሪ ማጠናከሪያ እንደገና መከተብ ሊያስፈልጋቸው እንደሚችል ገለጹ መጀመሪያ የሚወሰድ ወይም የመጀመሪያ ክትባት ለእድሜ ልክ የሚከላከል ባለመሆኑ ነው ብለዋል ፋውቺ አይስላንድ ዋና ከተማ ሬኬቪክ ውስጥ እየተካሄደ ያለው የአርክቲክ ካውንስል አባል ሀገሮች የሚኒስትሮች ጉባኤ በአየር ንብረት ለውጥና የቀጣናውን መንግስታት ትብብር በተመለከቱ እንዲሁም በሌሎች ጉዳዮች ላይ አትኩሮ እየተነጋገረ ነው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የዛሬው ስብሰባ ከመጀመሩ አስቀድመው በሰጡት ቃል ለአየር ንብረት ቀውስ መፍትሄ ለመፈለግ እና የአርክቲክ አካባቢ ሰላማዊነቱ እንዲቀጥል በምክር ቤቱ አማካይነት ለምናደርገው አለም አቀፍ ትብብር ትልቅ ቦታ እንሰጣለን ብለዋል የውጭ ጉዳይ ሚኒስትሩ በዚሁ ሳምንት ቀደም ብሎም አለም አቀፉ ማህበረሰብ አርክቲክን ወታደራዊ ቀጣና ከማድረግ እንዲቆጠብ አሳስበዋል ሩሲያ አርክቲክ ላይ የምታነሳው የባህር ክልል ይገባኛል እርምጃ ህገወጥ ነው ብለዋል ብሊንከን የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ በበኩላቸው ምዕራባውያን ሀገሮች አርክቲክ ላይ የይገባኛል ጥያቄ ማንሳት የለባቸውም ብለው የቀጣናውን ደህንነት የማስከበር ኃላፊነት የሩሲያ ፋንታ ነው ማለታቸው ተጠቅሷል ከአርክቲክ ምክር ቤት የሚኒስትሮች ጉባኤ ጎን የውጭ ጉዳይ ሚኒስትሮች ብሊንከን እና ላቭሮቭ ትናንት ያደረጉት ውይይት ትልቅ ትኩረት ስቧል ሁለቱ ሚኒስትሮች በአካል ተገናኝተው ሲነጋገሩ የመጀመሪያ ጊዜያቸው ነው ውይይታቸው ቀደም ብሎ ከተጠበቀው ረዘም ያለ ጊዜ አንድ ሰዓት ከ45 ደቂቃ የወሰደ መሆኑ ተነግሯል